ዮዮ ዛሬ በአውሮፕላን ሀገር ሊጎበኝ ነው። አውሮፕላኖቹ የተለያየ ቀለም ተቀብተዋል። ስለዚህ ዮዮ የሚሄድባቸውን አውሮፕላኖች ቀለም እየተመለከትን እንናገራለን። እንዴ ይሄ ዮዮ የሚሄድበት አውሮፕላን ቀለሙ ምንድነው? አዎ በነጩ አውሮፕላን ዮዮ ከፍ ብሎ በረረ። በሌላ አውሮፕላን ሌላ ሀገር ሄደ። ይህ አውሮፕላን ቀለሙ ምንድነው? ሰማያዊ። በትክክል ተመልሷል። ሰማያዊ ቀለም። ዮዮ እየሄደ ነው። የአውሮፕላኑ ቀለም ደግሞ ምንድነው? ቀይ ነው። በቀይ አውሮፕላን ዮዮ በደመና ውስጥ እየሄደ ነው። ዮዮ በፍጥነት በዚህ አውሮፕላን እየሄደ ነው። የአውሮፕላኑ ቀለም ደግሞ ምንድነው? ጥቁር ነው። ጥቁር ቀለም የተቀባ አውሮፕላን። ዮዮ በጉብኝቱ ደስ ብሎታል። አውሮፕላኑም እየዞረ ከተማ እያሳየው ነው። የአውሮፕላኑ ቀለም ምን አይነት ነው? ቢጫ ነው። አልተሳሳታችሁም። ቢጫ ቀለም የተቀባ አውሮፕላን። ዮዮ ሀገር ማየት ይወዳል። አውሮፕላኑ ሀገር ያሳየዋል። የአውሮፕላኑ ቀለም ምን አይነት ነው? ወይን ጠጅ ነው። ወይን ጠጅ ቀለም የተቀባ አውሮፕላን ዮዮን ደስ እንዲለው ሀገር እያሳየው ነው። ይህ አውሮፕላን ቀለሙ ምንድነው? ግራጫ ቀለም ነው። ዮዮ ግራጫ ቀለም በተቀባው አውሮፕላን ከፍ ብሎ እየበረረ ሀገር እያየ ነው። ግራጫ ቀለም። ይህ አውሮፕላን ዮዮን ይዞት ሌላ ሀገር አመጣው። የአውሮፕላኑ ቀለም ምን አይነት ነው? እስቲ ተመልከቱትና ንገሩኝ። ሮዝ ነው። ሮዝ ቀለም የተቀባ አውሮፕላን ነው። ሮዝ ቀለም። ዮዮ ጉብኝት ይወዳል። አውሮፕላኑ ደግሞ ያስጎበኘዋል። አውሮፕላኑ የተቀባው ቀለም ምን አይነት ነው? የአውሮፕላኑ ቀለም ብርቱካናማ ነው። የዚህ አውሮፕላን ቀለሙ ምን አይነት ነው? እስቲ ሞክሩ። አዎ አረንጓዴ ቀለም ነው። አረንጓዴ ቀለም የተቀባ አውሮፕላን።
ሰላም ትሰሙኛላችሁ? የምታደምጡት የኔን ድምጽ ነው። አዎ መናገር እችላለሁ። የምናገረውንም አደምጣለሁ። በጣም አይገርምም? የኔታ ቤት ሐሳቤን ለእናንተ እንዳካፍል እድል ሰጥቶኛል። አሁን ቀረጻ አለብኝ። ስለተለያዩ ቀለማትና ቅርጾች ነግራችኋለሁ። ሰላም፣ እንዴት ናችሁ? የኔ የፊቴን ቀለም የሚነግረኝ ማን ነው? እስቲ ሞክሩ። ጎበዞች! ሮዝ ነው። እማታውቁት መስሎኝ ላኮርፍ ነበረ። አሁን ደግሞ አንድ ላይ ሆነን አይናችንን ወደ ቀኝ ወደ ግራ እናድርግ። ጎበዞች! እኔ ማን ነኝ? የፊቴ ቀለምስ ምን አይነት ነው? ከእናንተ መሃል እስቲ ማን ነው ጎበዝ ልጅ የሚነግረኝ? አዎ አውቃችሁታል። የፊቴ ቀለም ወይን ጠጅ ነው። የፊቴ ቅርጽስ ምን አይነት ነው? እስቲ ሞክሩ። አዎ የፊቴ ቅርጽ 4 ማዕዘን ነው። በትክክል መልሳችሁታል። የፊቴ ቀለም ደግሞ ወይን ጠጅ። የፊቴ ቅርጽ ምን አይነት ነው? እስቲ ተመልከቱት በደንብ። ሞላላ ቅርጽ አላችሁ? አዎ የፊቴ ቅርጽ ሞላላ ቅርጽ ነው። በአፌ ላይ ያደረኩት ጭንብል ቀለሙ ምን አይነት ነው? እስቲ በደንብ እዩትና ንገሩኝ። አዎ ያደረኩት ጭንብል ቀለሙ ነጭ ነው። እናንተ የምትወዱት የአፍ ጭንብል ምን አይነት ቀለም ነው? እስቲ ተነጋገሩበት። ሰላም፣ የፊቴ ቅርጽ 4 ማዕዘን ነው። የፊቴን ቀለም የሚነግረኝ ማን ነው? አዎ የፊቴ ቀለም ቢጫ ነው። ቢጫ ቀለም እወዳለሁ። እሺ በቃ እኔ ልሂድ። ሰላም ልጆች፣ በማጉሊያ መነጽር እያየኋችሁ ነው። ፎቶ ለመነሳት ተዘጋጃችሁ? 1 2 3 በጣም የሚያምር ፎቶ ነው የተነሳችሁት። ውይ የኔ ነገር፣ ራሴን ሳልነግራችሁ እኔ ክብ ቅርጽ ነኝ። የፊቴ ቀለም ደግሞ ሰማያዊ ነው። እወዳችኋለሁ። ደህና ሁኑ። የኔ የፊት ቀለም ግራጫ ቀለም ነው። አንድ ነገር ልነግራችሁ ነው የመጣሁት። አንዳንድ ልጆች ብዙ ጊዜያችሁን ስልክ በመጠቀም እንደምታሳልፉ ሰምቻለሁ። ትክክል ነኝ አይደል ልጆች? ሁሉን ነገር በአግባቡ ማድረግ አለብን። ደግሞ ቤተሰቦቻችሁ የሚሏችሁን መስማት አለባችሁ። ልጆች፣ እኔ ማን ነኝ? 3 ማዕዘን ነኝ። የፊቴ ቀለምስ ምን አይነት ነው? የፊቴ ቀለም ነጭ ነው አላችሁ? ጎበዞች! እኔ 3 ማዕዘን መጽሐፍ ማንበብ በጣም እወዳለሁ። እናንተስ ትወዳላችሁ? ጎበዞች! አሁን በጣም ርቦኛል። ሌላ ጊዜ መጥቼ ከእናንተ ጋር እጫወታለሁ። ፊልም ላይ ነው አሁን። ደህና ሁኑ ልጆች። የኔ ቅርጽ ምን አይነት ነው? አዎ የመደመር ምልክት ነኝ። በትምህርት ቤት የምትጠቀሙት የመደመር ምልክት እኔ ነኝ። ቀለሜ ምን አይነት ነው? ቡኒ ቀለም ነኝ። ጎበዞች ደህና ሁኑልኝ፣ ልሂድ። አዎ ጎበዞች፣ ልብ ቅርጽ ነኝ። የፊቴ ቀለም ደግሞ ቀይ ነው። ልብ ቅርጽ ምንን ይገልጻል? አዎ ፍቅርን፣ መዋደድን ይገልጻል።
ሰላም እኔ ቤት ነኝ መኖሪያ ቤት የፊቴ ቀለምስ ምን አይነት ነው ጥቁር ነው አላችሁ ዛሬ የተለያዩ ቀለማቶችን አብረን እንላለን ቀይ red gray red ቢጫ yellow bicha yellow ሰማያዊ blue ሰማያዊ blue ወይን ጠጅ purple wine touch purple አረንጓዴ green አረንጓዴ green ቡኒ brown ቡኒ brown rose pink rose pink ጥቁር black ጥቁር black ነጭ white ነጭ white ይሄ መኪና ነጭ ነው ነጭ ነው ነጭ ነው ይሄ መኪና ነጭ ነው ቀለሙ ነጭ ነው ይሄ መኪና ቀይ ነው ቀይ ነው ቀይ ነው ይሄ መኪና ቀይ ነው ቀለሙ ቀይ ነው ይሄ መኪና ቢጫ ነው ቢጫ ነው ቢጫ ነው ይሄ መኪና ቢጫ ነው ቀለሙ ቢጫ ነው ይሄ መኪና ቡኒ ነው ቡኒ ነው ቡኒ ነው ይሄ መኪና ቡኒ ነው ቀለሙ ቡኒ ነው ይሄ መኪና ሮዝ ነው ሮዝ ነው ሮዝ ነው ይሄ መኪና ሮዝ ነው ቀለሙ ሮዝ ነው ይሄ መኪና ጥቁር ነው ጥቁር ነው ጥቁር ነው ይሄ መኪና ጥቁር ነው ቀለሙ ጥቁር ነው ይሄ መኪና ግራጫ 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 ይሄ መኪና ግራጫ ቀለሙ ግራጫ ይሄ መኪና አረንጓዴ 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 ይሄ መኪና አረንጓዴ ቀለሙ አረንጓዴ ይሄ መኪና ሰማያዊ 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 ይሄ መኪና ሰማያዊ ቀለሙ ሰማያዊ ይሄ መኪና ወይን ጠጅ ወይን ጠጅ ወይን ጠጅ ይሄ መኪና ወይን ጠጅ ቀለሙ ወይን ጠጅ ይሄ መኪና ብርቱካናማ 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 ይሄ መኪና ብርቱካናማ ቀለሙ ብርቱካናማ የኔታ ቤት
የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። አዳዲስ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ። ቪዲዮዎቻችንን አይተው ከወደዷቸው ላይክ ያድርጉ። የኔታ ቤት የልጆቻችን ቤት። የኔታ ቤት